በኢትዮጵያ ያለውን የአካል ጉዳተኞች የህግ ማዕቀፎች ክፍተት ይደፍናል ተብሎ የሚጠበቀውና በዝግጅት ሂደት ላይ የሚገኘው አካል ጉዳተኞች መብቶች አዋጅን የሚያስፈጽም ተቋሚ አደረጃጀት ሊኖር ይገባል ተብሏል ይህን ያለው ህጎቹ አለም አቀፍ ስምምነቶችና መርሆችን ከግምት ያስገቡ መሆናቸውን የመከታተል ኃላፊነት ያለበት የኢትዮጵያ ሰብአዊ መብቶች ኮሚሽን ነው ሪፖርተራችን የሚያስበካሻው በጉዳዩ ዙሪያ የአካል ጉዳተኞችና አረጋውያን መብቶች ኮሚሽነር ከሆኑት ርግበ ገብረ ሐዋርያ ጋር ቆይታ አድርጓል ተከታትለን መለስ። መንግስታዊ መረጃዎች እንደሚጠቁሙት በኢትዮጵያ 20 ሚሊዮን የሚጠጉ አካል ጉዳተኞች ከተለያዩ የአካል ጉዳቶች ጋር ይኖራሉ የአካል ጉዳተኞች እንደ ማንኛውም ዜጋ ተጠቃሚና ተሳታፊ እንዲሆኑ ለማድረግ ደግሞ ከህገ መንግስቱ አለም አቀፍ የአካል ጉዳተኞች መብቶች ስምምነት ድረስ ትልቅና ጥቅል የህግ ማዕቀፎች ይገኛሉ ለሌሎች ጉዳዮች በወጡ አዋጆች ውስጥ የሚገኙ ድንጋጌዎች እንዳሉ ሆነው ታዲያ በተለየ መልኩ ለአካል ጉዳተኞች ታስቦ የተዘጋጀው የአካል ጉዳተኞች የሥራ ስምሪት አዋጅም ሌላኛው የህግ ማዕቀፍ ነው ከሰሞኑ ወደ ኢትዮጵያ ሰብአዊ መብቶች ኮሚሽን ጎራ ብለን በዚሁ ጉዳይ ዙሪያ ያነጋገር ናቸው የአካል ጉዳተኞችና የአረጋውያን ኮሚሽነር ርግበ ገብረ ሐዋርያ የህጉን አፈጻጸምና የተዛባ አመለካከቶችን ሁሉ ከግምት አስገብተው በኢትዮጵያ ከአካል ጉዳት ጋር መኖር ከንፋስ ጋር እየታገሉ እንደመኖር ነው ይላሉ ሯጮች ብዙ ጊዜ የመሰናክል የሚሮጡት አለ እና እነዛ ሁሉ የሚያጨበጭቡ ሰዎች ያንን መሰናክል እያስቀመጡ የነበሩ ናቸው አስባለሁ ማለት በየቦታው ማለት ነው ህንፃን ተደራሽ ባለማድረግ የሆነ መሰናክል አመለካከትን የአትቺም ወይም የአትችልም አመለካከት ነው ማለት ይሄ ከንፋሱ በተቃራኒ የመሄድ ንፋሱ ሲነፍስ አትቺም አትችልም እያለ ነው የሚመጣው ሰውም አመለካከቱ እንደዛ ነው ኢንቫይሮመንቱ አይመችም ስለዚህ አትቺም የሚለውን ኤጌንስ ዳት እየገፉ እንደመሄድ ከንፋሱ በተቃራኒ እየገፉ እንደመሄድ ነው ከአካል ጉዳት ጋር እየኖሩ ስኬታማ መሆን እንደዛ ነው ማየው በስራ ላይ ያሉት የህግ ማዕቀፎች የፈጠሩት መልካም ነገር ያለ መሆኑ እንዳለ ሆኖ ከይዘት እስከ ግን ክፍተቶች እንዳሉባቸው በአካል ጉዳተኞች ማህበራት በተደጋጋሚ የሚነሳ ጉዳይ ነው የአካል ጉዳተኞች የሥራ ስምሪት አዋጅ ስለ ተመጣጣኝ ማመቻቸት ጥሩ የሚባሉ ድንጋጌዎችን የመያዙን ያህል አንድ ቀጣሪ አንድ አካል ጉዳተኛን በአካል ጉዳቱ ምክንያት ከሥራ ቢያሰናብተው ሊቀጣው የሚችለው ከፍተኛ ገንዘብ የ25 ብር የገንዘብ ቅጣት ብቻ ስለመሆኑ ይደነግጋል የሕንፃ ተደራሽነት መመሪያው አንድ ሕንፃ አሳንሰር እንዲገጥም የሚያስገድደው ከሦስት ወለል በላይ ሕንፃን የገነባ እንደሆነ ብቻ ነው እነዚህ እንግዲህ ከህግ ማዕቀፎቹ ክፍተቶች በጣም ጥቂቶቹ ናቸው አሁን እነዚህን የህግ ማዕቀፎች ችግሮች ይፈታል የአካል ጉዳተኞችን መብቶች በአንድ ያጠቃልላል የተባለ የአካል ጉዳተኞች መብቶች አዋጅ እየተዘጋጀ ይገኛል የህጉን መዘጋጀት በበጎ የሚመለከቱት ኮሚሽነር ርግበ አዋጁን የሚያስፈጽም ተቋማዊ አደረጃጀት የግድ ያስፈልጋል ባይ ናቸው አንድ ህግ ሲወጣ የሚያስፈጽመው የሆነ ተቋም ያስፈልጓል። ማንኛውም ህግ አሁን ይሄ ህግ ሲወጣ ማን ነው የሚያስፈጽመው ቢባል የሴቶችና ማህበራዊ ጉዳይ ሚኒስቴር ያንን ማድረግ አይችልም ተጠያቂ ማድረግ የሚችልበት ስልጣንና ሀላፊነት የለውም ምክንያቱም የመንግስት አስፈጻሚ አካል ነው ሌሎች የመንግስት አስፈጻሚ አካላትን ተጠያቂ የሚያደርግበት የሚጠይቅበት ሜካኒዝም ስለማይኖረው ያ ስልጣን ያለው ያንን ህግ ለማስፈጸም ጉዳዩ የአካል ጉዳተኞችን ጉዳይ ብቻ የሚመለከት ተቋም ያስፈልጋል ስለዚህ ያንን ተቋም ነው እያልን ያለ ነው አሁን ካለው አደረጃጀት ራሱን የቻለ ኢንዲፐንደንት ይሄንን ጉዳይ የሚያይ የሚያስፈጽም ይሄንን አዋጅ የአካል ጉዳተኞች መብት አዋጅን የሚያስፈጽም አካል ከሌለ አሁንም ጉዳዩ ባለቤት ያጣና ህጉ ሳይፈጸም ህጉ እንደሌላው ህግ ሁሉ ተቀምጦ የማይፈጸምበት ሁኔታ ይፈጠራል በኢትዮጵያ የሚወጡ ህጎች ከአካል ጉዳተኞች አንጻር ያላቸውን ይዘትና የአፈጻጸም ሁኔታ የመከታተል ሀላፊነት ያለበት የኢትዮጵያ ሰብአዊ መብቶች ኮሚሽን የሚወጡ ህጎች እንዲሁም አሰራሮች ከአለም አቀፍ ስምምነቶች ጋር የሚጣጣሙ መሆን አለባቸው ሲልም ይሞግታል የአካል ጉዳተኞችን የተመለከቱ ህጎች መመሪያዎች የተለያዩ አሰራሮችን ጨምሮ ከዓለም አቀፉ የአካል ጉዳተኞች ስምምነት ጋር ተጣጥሞ መሆን አለበት ምክንያቱም ኢትዮጵያ ይህንን ስምምነት ስትቀበል አስፈጽመዋለሁ ብላ ነው አካል ጉዳተኞች በስምምነቱ መሰረት በተለይ ራይት ቤዝድ አፕሮች አለ ቅድም በሀዘኔታ የሚደረግ በህክምና አተያያይ እንደዚህ እንደዚህ ብያለው እና እኛ አድቮኬት የምናደርገው መብት ተኮር የሆነ ራይት ቤዝድ አፕሮች አካል ጉዳተኞችን እንደ መብት የሚያይ አካሄድ ነው ስለዚህ ህጎች ሲወጡ አካል ጉዳተኞችን እንደ አንድ ባለመብት እንደ አንድ እኩል ተጠቃሚ የሚያዩ የማይሸራርፉ መሆን አለባቸው ስለዚህ ይሄንን ነው በህግ አወጣጥም ባፈጻጸምም ይሄንኑ ነው ማለት ነው ፕሮሞት የምናደርገው ከዚሁ ከአካል ጉዳተኞች ጉዳይ ለወጣ ልምት በአዲስ አበባ የሚገኘው የአሜሪካን ኤምባሲ የአሜሪካን የአካል ጉዳተኞች ህግ የጸደቀበትን ሰ33 ዓመት ምክንያት በማድረግ ከኢትዮጵያ ሰብዊ መብቶች ኮሚሽን ጋር የውይይት መድረግ አሰናድተው ነበረ በዚህ መድረክ አሜሪካ የአካል ጉዳተኞች ህግ በተለይም ህጉን ተግባራዊ ለማድረግ ከተሰሩ ስራዎች ኢትዮጵያ ልትወስዳቸው የሚገቡ ልምዶች ተነስተዋል በመድረኩ ላይ የተገኙት የኢትዮጵያ አካል ጉዳተኛ የህግ ባለሙያዎች ማህበር ፕሬዚዳንት ሙሴ ጥላሁን ሩቅና በጣም ወዳደገው የዓለም ክፍል እንኳን ሳንሄድ ከጎረቤት ሀገራት ብዙ ልንማር እንችላለን ብለዋል ይሄ የኬንያ ዲዜብሊቲ አክት ከሚያካትታቸው ነገሮች አንዱ የኬንያ የአካል ጉዳተኞች መብቶች ምክር ቤት ይባላል ናሽናል ምክር ቤት ሙሉ ለሙሉ በአካል ጉዳተኞች የተቋቋመ አድቫይዘሪ ሮል ያለው የአንድ የአካል ጉዳተኞችን መብቶች ጉዳይ የሚያስፈጽም የመንግስት አካልን የሚያማክር ነው ብሔራዊ ምክር ቤት ልንለው እንችላለን ብሔራዊ የአድቫይዘሪ ሩፕ ያለው ነው በአጠቃላይ በኬንያ ውስጥ ለምሳሌ ስለ ዲዚብሊቲ ፈንድ ብነግራችሁ ዲዚብሊቲ ፈንድ ወይ ደግሞ አካል ጉዳተኞች ስራ የሌላቸው ገቢ የሌላቸው አካል ጉዳተኞች በወር እስከ ሰባ ዶላር የሚደርስ ድጋፍ አላቸው ይሄ ከዲዜብሊቲ ፈንዱ ላይ ፈንዱ በቅድሚያ ተቋቁሞ የገቢ አማራጮቹን ብዝሃነቱን የምንጩን ብዝሃነት በብዙ መንገዶች እየጨመረ አገልግሎት የሚሰጥ ፈንድ ነው በመድረኩ ላይ በአሜሪካ የአካል ጉዳተኞችን ጉዳይ የሚከታተለው አሜሪካ የተደራሽነት ቦርድ ዳይሬክተር የተቋሙን የስራ ሁኔታ በተመለከተ ልምዶችን አካፍለዋል